ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት ባጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ። አሰራር ለአንጃነት በራ አይሰጥም እንዳደረጃጀትና እንዳሰራር መጣጣጣን ለግለኝነት እድል አይሰጥም። ለምሳሌ ግዴ ዘራሲያን ሀብታም ገበሬ ስትራቴጂያዊ ጓደኛ አይደለም፣ እንደ ጠላት ነው መታየት ያለበት ብሎ ትልቅ በፕሮግራም ደረጃ የሚታይ ጥያቄ አንስቶ ለሶስት አመት ያህል ውይይት ተደርጎበታል። መለሳል ሄዳል መለሳል ሄዳል። ኢትዮጵያ ደረጃ ፈረንሳና ህንድ ትግራይ ዘፈውን ፈታዊ ኮልካን ነው ለለና ማለት ሀደ እክነራ ከፈለና ማለት ምስል አመጣፊ ናቂ ንረክ በለና ማለት አጣም ግንባር ምበይ ነው ይኮነ አብዝ መድረክ እዚ ኩልና ሀብታም ገባር ከሳውት ተንቅንጥበን ሁን አልካላይ አመጣ ህንድ እንደሆነ አስተውልኝ ሀብታም ገባር ኩወላ ሄደ ቲኮረኛው ፍልፍል ፈጠራ ታም ገባል። አይናሊ ቦጎአይ ፕሮግራማችን ትክክል ነው። ሀብታም ገበሬ ጓደኛ ነው እንጂ አጋር ነው እንጂ ጠላት አይደለም። እንዴ ተደመደመ ኮምዚ አይነት ስም ብቻ አንተጋት መካተል ነው። ኮምዚ አይነት ስም ብቻ አንተጋት መካተል ነው። አሁን ሀረኛ ዝባ አላለም። ኮምዚ አይነት መንገድ ሰው ተፋን ወገለሃ ቆንጆ አይ መንገድ ሰክት ፍለይ ገለሃ እንታይ ነው ለው ሐል መንገዱን ጨርቅ ያርግልህ ትሉ መንገዱን ጨርቅ ያርግልህ ገንዘብ ስጥኝ ነው ያለው። ገንዘብ ተሰጠው። ነፃ መሬት ይሎ አንቀሳቀስ ጀመረ። የሚቀበለው አጣ። ቀደም ሲል የሰማችሁት ድምጽ አቶ ስባት ነጋ ናቸው። አንጋፋው የህዋት አባል ስለ ቀድሞው የህዋት መስራች አቶ ግደይ ዘራጽዮን የተናገሩት። አቶ ግደይ ዘራጽዮን ለአቶ ስባት ነጋ ንግግር ምላሽ አላቸው። እንደውም ይህም ታሪክን ከማግባት እና ታሪክን ከመቀየር ሌላ ትርጉም ያለው አይመስለኝም። አንደኛው ሂደታቸውም ይሄ ነው። መለስ ዜናዊ ከመጀመሪያው ጀምሮ ቦታ እንደነበረውም አድርጎ ለማሳየት የሚሞክሩት ነው። ይሄ ትክክል አይደለም። ቲፒኤልኤፍ ሲጀመር የነበሩት ሰባት ሌሎች መሪዎች ናቸው፣ እሱ አልነበረም። እና በዛን ጊዜ የታዩት ስህተቶችም ይሁኑ የታዩት በጎ ስራዎች መጠየቅና መታየት ያለበት በዛን ጊዜ ለነበሩት አመራሮች ነው። ከእነሱም አንዱ እኔ ነኝ። ስለዚህ ማኒፌስቶ መውጣት ይሁን ባለመውጣት መለስም እዚህ ብዙ ተራ ያለው አይደለም። ስለዚህ እሳቸው ከመነሻው ጀምሮም የሚሰጣቸው አሁን እየተገለጸ ያለው ነገር ስህተት ነው ማለት ነው? ውሸት ነው። የውሸት ታሪክ ለመፍጠር እየሞከሩ ነው። ሰላም ጤና ይስጥልኝ። እንደምንዋላችሁ እንደምናመሻችሁ። ይህ እዚህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁ ዝግጅት ነው። በሸዋሮቢት ከአጼ ኃይለ ሥላሴ ዘመነ መንግስት ጀምሮ የነበረ ቤት ህገወጥ ተብሎ በመንግስት ትዕዛዝ ፈረሰ። ከአንድ ሺህ የሚበልጡት መኖሪያ ቤቶች የመፍረሳቸው ምክንያት ቦታው ሌላ ባለሀብቶች ለመስጠት እንደሆነ የአካባቢው ነዋሪዎች ለኢሳት ተናግሯል። ፍርስራሹንም በድጋሚ ለመጠቀም እንኳን እንዳይቻል አድርገው ነው የሚያፈርሱት ብለዋል። ያው ማንኛውም ሰው በመሬታቸው ላይ ያለመነጠል መሳቶ የተፈቀደ ነው ይላል። ይህንንም በመጽሐፍ ያንን ተከለ ደግሞ በገንዘቡ ሆነ በግሎቱ በመሬት ላይ የመገንባትና በሚገነባው ደግሞ ቋሚ ንብረት ሙሉ መብት እንዳለው ይናገራል። ያን ሁሉ በመጣት ምን እንደሚፈልገው አይታወቅም። ያው በንብረቱ ላይ አለኛ ውድመት አድርገዋል። ለምን ይህንን ታደርጋላ ስትሚላል በዛነት መናገር መርት የለውም ብለው ያው ፖሊስ አስገድደው ማንን ነው አሰሩ? አንተን? አዎ፣ እዛን ቀን አሰሩ። የሚፈልጉትን አደረጉ፣ የሚፈልጉትን አወዳደሩ።
በባለፈው ላይ ያደረኩትን ደግሞ የርቀት ስራና የአፍሪክ ቦታ አረጋግጦ አድርገን ማፈራረቁ ዝግጅቶቻችን በጥራቱ ለእናንተ እንዲደርሱ ፋና ለማየውና ማሌት አበራ ኃላፊነቱን ወስዷል። በፕሮግራም ዝግጅት መፍሳይ መኮንና ካሳውኒልማ አብረውን ይዘልቃሉ። ፕሮግራሞቹን በመምራት ረገድ ብሩኪባስ ተረኛ ነኝ። በ571 305 1637 የደረሱንን የእናንተኑ መልእክት ወደ እናንተው መልሰን የምናደርስበት ሰዓትም ተዘጋጅቷል። በሳውዲ አረቢያ የሚገኝ አንድ ሆስፒታል ለክምና ወደ ማከሉ ከመጡት ኢትዮጵያውያን 75 ከመቶ ያምሮ በሽተኛ መሆናቸውን ይፋ ማድረጉ፣ በህገወጥ የሰዎችና የመሳሪያ ዝውውር የተጠረጠሩ 38 ሰዎች በኢትዮጵያ በቁጥጥር ስር መዋላቸው ዓለም አቀፉ የፖሊስ ተቋም ማስታወቁ፣ የኢትዮጵያ የግብርና ክፍለ ኢኮኖሚ ከባለፉት አመታት ጋር ሲነጻጸር ከግማሽ በታች እድገት ማስመዝገቡ ከለቱ ዋና ዋና ዜናዎች መካከል ናቸው። ዜናዎቹን ሰለሞን ከበደ አዘጋጅቷቸዋል። ካሳውኒልማ ወደናንተ ያደርሳል። ጥሩ ጊዜ እንዲሆንላችሁ እመኛለሁ። ለዜናዎቹ ካሳውኒልማ። ሰላም ጤና ይስጥልኝ። እንደምን ዋላችሁ? እንደምን አመሻችሁ? አድማጮቻችን ከሰዓቱ ዜና ጋር ካሳውኒልማ። በህገወጥ የሰዎችና የመሳሪያ ዝውውር የተጠረጠሩ 38 ሰዎች በኢትዮጵያ ውስጥ በቁጥጥር ስር መዋላቸውን ዓለም አቀፍ የፖሊስ ተቋም ኢንተርፖል አስታወቀ። ድርጅቱ ዛሬ ባወጣው ሪፖርት ኢትዮጵያን ጨምሮ በመስራቅ አፍሪካ ከፍተኛ የሆነ የህገወጥ መሳሪያዎችና የሰዎች ዝውውር መታየቱን አመልክቷል። በቅርቡ በተካሄደ ዘመቻም በከፍተኛ የመሳሪያና የሰዎች ዝውውር ዙሪያ ሲንቀሳቀሱ የነበሩ 38 ተጠርጣሪዎች በኢትዮጵያ መያዛቸውን ገልጾ፣ በዩጋንዳም 15 ከገዳዩ ጋር የተጠረጠሩ ሰዎች በቁጥጥር ስር ውለዋል። ጥንቃቄ በተሰኘው ዘመቻ AK-47ን መሳሪያ ጨምሮ በርካታ መሳሪያዎች በቁጥጥር ስር መዋላቸውን ኢንተርፖል ከኬንያ ይፋ ባደረገው መረጃ አመልክቷል። በህገወጥ ዝውውር ወቅት 28 ጉዳት የደረሰባቸውን ሰዎች በኢትዮጵያ መታደግ የተቻለ ሲሆን፣ በመስራቅ አፍሪካ በአጠቃላይ 328 የህገወጥ ዝውውር ተጠቂዎችን መታደግ መቻሉን ተናግሯል። በኬንያ አንዲት ሴት ከ6 ኪሎ ግራም አደንዛዥ እጽ ጋር የተያዘች ሲሆን፣ በደቡብ ሱዳን 100 ሄክታር የካናቢስ እርሻ መሬት እንዲቃጠል መደረጉን ዓለም አቀፍ ፖሊስ ኃላፊ የሆኑት ፍራንሲስ ዌጎ ተናግረዋል። በመቶዎች የሚቆጠሩ የጥቃቱ ሰለባ የሆኑ ሰዎችና በርካታ የተለያዩ መሳሪያዎች ኢትዮጵያን ጨምሮ በዩጋንዳ፣ ኬንያ፣ ቦትስዋና፣ ኤርትራ፣ ሱዳንና ታንዛኒያን ባካተተው ዘመቻ መገኘት መቻሉን ኃላፊው አክለው ገልጸዋል። የኢትዮጵያ የግብርና ክፍለ ኢኮኖሚ በያዝነው ዓመት ከግማሽ በታች የሆነ እድገት ማስመዝገቡ ተገለጸ። መንግስት ላለፉት 3 እና 4 ዓመታት የግብርናውን ክፍለ ኢኮኖሚ በአማካይ ከ7 እስከ 9 በመቶ ሲያድግ እንደቆየ በመግለጽ ላይ የነበረ ሲሆን፣ ዘንድሮ እድገቱ ከተጠበቀው በታች 4.9 በመቶ ብቻ ሆኗል። የግብርና ሚኒስቴር መረጃን በመጥቀስ ዛሬ ሪፖርተር ጋዜጣ እንደዘገበው ከሆነ ገበሬው ማዳበሪያ የመግዛት አቅሙ መቀነሱ ለግብርናው ክፍለ ኢኮኖሚ እድገት መቀነስ እንደ ምክንያት ተቀምጧል። መንግስት ከፍተኛ የሆነን ማዳበሪያ በመግዛት ላይ ሲሆን፣ ገበሬው ግን የመግዛት አቅሙ እየቀነሰ በመምጣቱ በመንግስት መጋዘኖች ከፍተኛ የሆነ የማዳበሪያ ክምችት እንደሚገኝ ለማወቅ ተችሏል። የግብርና ሚኒስቴር የህዝብ ግንኙነት ኃላፊ የሆኑት አቶ ታረቀኝ ጽጌ በአሁኑ ወቅት ለገበሬው ያልተሸጠ 200 ሺህ ሜትሪክ ቶን ማዳበሪያ በመጋዘን መኖሩን ተናግረዋል። ዘንድሮ የተመዘገበው ዝቅተኛ የግብርና ክፍለ ኢኮኖሚ እድገት መንግስት ከዘርፉ ማግኘት ያቀደውን ገቢ እንዳሳጣው ታውቋል። ባለሙያዎች ተጨማሪ መሬት ወደ እርሻ ስራ እንዲገባ እየተደረገ ባለበትና ገበሬው የግብርና ግብዓቶችን በሰፊው ተጠቅሞ ተጨማሪ ምርት ያገኛል በሚባልበት ወቅት በአገሪቱ የማዳበሪያ አቅርቦት ለዓመታት በነበረበት ሁኔታ መቀጠሉ አሳሳቢ እንደሆነ በመግለጽ ላይ ናቸው። ገበሬዎቹ የማዳበሪያ ዋጋ ከዓመት ዓመት በመጨመሩ የመጠቀም አቅማቸውን እንደቀነሰው ይናገራሉ። ግብርና ሚኒስቴርም አሁን ያለው የማዳበሪያ እጥረት ሳይሆን ገበሬው በሚፈለገው መጠን አለመጠቀሙ መሆኑን የገለጹ ሲሆን፣ የገበሬው ማዳበሪያ የመግዛት አቅም መቀነስ አሳሳቢ እየሆነ እንደመጣ ተናግሯል። መንግስት ለሚቀጥለው የግብርና ምርት ዘመን ያስፈልጋል ያለውን 600 ሺህ ሜትሪክ ቶን ማዳበሪያ ለመግዛት በዝግጅት ላይ ሲሆን፣ ከ200 ሚሊዮን ዶላር በላይ እንደሚያስፈልግ ታውቋል።
በሳውዲ አረቢያ ለህክምና ከሚቀርቡ ኢትዮጵያውያን 75% የሚሆኑት የጭንቅላት ህመም ተጠቂ እንደሆኑ በሳውዲ አረቢያ የሚገኝ አንድ ሆስፒታል አስታወቀ። በአል አማል ሆስፒታል ዳይሬክተር የሆኑት ዶክተር መሐመድ አልኳታኒ ወደ ሆስፒታሉ የሚመጡ ኢትዮጵያውያን ያልተለመደ ባህሪ የሚያሳዩና የአእምሮ ህመም ተጠቂ መሆናቸውን ገልጸዋል። ዶክተሩ አልሸርቅ ለተሰኘው የሳውዲ ጋዜጣ በቅርቡ ወደ ሆስፒታል ከመጡ ታካሚዎች በርካታ የሆኑ ሴቶች የችግሩ ተጋላጭ እንደነበሩ ተናግረው አብዛኛዎቹ በፖሊስ ድጋፍ ወደ ህክምና እንደሚመጡ አመልክተዋል። በርካታ ኢትዮጵያውያን በሆስፒታል ህክምና ላይ የሚገኙ ሲሆን ጉዳያቸውን የሚከታተል ቤተሰብም ሆነ ተወካይ ማግኘት እንዳልተቻለ ተናግረዋል። ችግሩ በመባባሱ ጉዳዩን በሳውዲ ለሚገኘው የኢትዮጵያ ኤምባሲ ቢያሳውቁ ምንም አይነት ትብብር ማግኘት እንዳልቻሉ ገልጸዋል። ፖሊስና የሪያድ ከተማ ገዢዎች ጭምር የኢትዮጵያን ኤምባሲ ስለ ችግሩ በተደጋጋሚ ቢያሳውቁትም ምንም ትብብር አለመገኘቱን ዶክተር አልኳታኒ አክለው ገልጸዋል። ከ50 ሺህ በላይ ኢትዮጵያውያን አብዛኞቹ ሴቶች የሆኑ በሳውዲ አረቢያ በዝቅተኛ ስራ ላይ ተሰማርተው ይገኛሉ። በቅርቡ ኢትዮጵያና ሳውዲ አረቢያ 40 ሺህ ኢትዮጵያውያን ሴቶችን በቤት ሰራተኝነት ወደ ሳውዲ አረቢያ ለመላክ ተስማምተው እንደነበር ይታወሳል። የሳውዲ መንግስት ግን ባለፈው ወር አንዲት ኢትዮጵያዊት አንዲት የሳውዲ ህፃን ልጅን በአሰቃቂ ሁኔታ በመግደሏ ስምምነቱን አቋርጫለሁ ማለቱ ይታወሳል። የኢትዮጵያ መንግስት አዲስ የኮሙኒኬሽን ጉዳይ ጽፈት ቤት ሚኒስትር ዴታ ሹመት ማጽደቁ ተሰማ። አዲስ የጽፈት ቤቱ ሚኒስትር ዴታ ሆነው የተሾሙት አቶ ኡነቱ ብላታ ሲሆኑ አዲሱ ሹመታቸው በስልጣን ላይ የሚገኙትን አቶ ሽመልስ ከማልን ለመተካት ይሁን አይሁን የታወቀ ነገር የለም። በጉዳዩ ላይ ኢሳት አቶ ሽመልስ ከማልን ለማነጋገር የሞከረ ሲሆን ስልካቸውን ባለማንሳታቸው ተጨማሪ መረጃ ለማግኘት አልተቻለም። አዲስ የተሾሙት አቶ ኡነቱ ብላታ የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዳይሬክተር እንደነበሩ ለማወቅ ተችሏል። አቶ ኡነቱ ቀደም ሲል በኦሮሚያ ክልል የፍትህና ጸጥታ ቢሮ ኃላፊ ሆነው ማገልገላቸውንም ከህይወት ታሪካቸው የተገኘ መረጃ ያመለክታል። አቶ ሽመልስ ከማል በ2001 ዓ.ም ነበር አዲስ ለተቋቋመው የመንግስት ኮሙኒኬሽን ጽህፈት ቤት በሚኒስትር ዴኤታ ስልጣን የተሾሙት። የአቶ በረከት ስምኦን ምክትል ሆነው ለበርካታ ዓመታት ያገለገሉት አቶ ሽመልስ ወደ መንግስት ከመግባታቸው በፊት ለሶስት ዓመታት ያህል በሪፖርተርና ኒሻን ጋዜጣ ላይ መስራታቸው ይታወሳል። በመጨረሻም የውጭ ዜና። የቀድሞው የግብጽ ፕሬዝዳንት ሆስኒ ሙባረክ በተከሰሱበት የሙስና ክስ ነጻ ሆነው በመገኘታቸው ፍርድ ቤት በነጻ እንዲለቀቁ ዛሬ ውሳኔ አስተላለፈ። የዛሬ 2 ዓመት በህዝብ አመጽ ስልጣናቸውን የለቀቁት ሙባረክ በእስር ላይ የሚገኙ ሲሆን ነገ ከእስር ቤት ይወጣሉ ተብሎ በመጠበቅ ላይ እንደሚገኝ ቢቢሲ ከካይሮ ዘግቧል። የ85 ዓመቱ ሙባረክ ከሙስና በተጨማሪ በህዝባዊ አመጽ ወቅት ሰዎች እንዲገደሉ አስተዋጽኦ አድርገዋል በሚል ከአመት በፊት እድሜ ልክ ተፈርዶባቸው እንደነበር የሚታወስ ነው። ያቀረቡት ይግባኝ በፍርድ ቤት ተቀባይነትን በማግኘቱ ሙባረክ ዛሬ ነጻ እንዲባሉ አስችሏቸዋል። የሙባረክ ጠበቃ የሆኑት ፋሪድ አልዲብ ሙባረክ ነገ ከእስር ቤት ይወጣሉ ብለው በመጠባበቅ ላይ እንደሆኑ ተናግረዋል። የሙባረክ ጠበቃ የሆኑት ፋሪድ አልዲብ ሙባረክ ነገ ከእስር ቤት ይወጣሉ ብለው በመጠባበቅ ላይ እንደሆኑ ተናግረዋል። አቃቢ ህጎች በቅርብ ጊዜ አዳዲስ ክሶችን በሙባረክ ላይ ያቀረቡ ሲሆን ሙባረክ ነገ ከእስር ቤት ይለቀቃሉ የሚለው ዜና በጉጉት እየተጠበቀ ነው። የግብጽን ጉዳይ የሚከታተሉ አካላት ሙባረክ ከእስር ቤት የሚወጡ ከሆነ አሁን በስልጣን ላይ ያሉት ወታደራዊ አመራሮች ከሁለት ዓመት በፊት የነበረውን ትግል እንዲመለስ ያደርጉታል ተብሎ ተፈርቷል። ባለፈው ሳምንት የጀመረው የሙስሊም ወንድማማቾች የተቃውሞ ትግል የቀጠለ ሲሆን ግብጽ በአስቸኳይ ጊዜ አዋጅ ውስጥ ትገኛለች። ለዛሬ ያዘጋጀናቸው ዜናዎች የስካውኑ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ኢሳት በሳተላይትና በኢንተርኔት እንዲሁም የቴሌቪዥንና የሬዲዮ ስርጭቱን አጠናክሮ በአሁኑ ወቅት በእጅና በቤት ስልኮች ኢሳት ሬዲዮን ለማዳረስ የሚደረገው ጥረት ቀጥሏል። በአሁኑ ወቅት በአፍሪካ፣ በአውሮፓ፣ በሰሜን አሜሪካና በመካከለኛው ምስራቅ በሰባት ሀገራት ኢሳትን በስልክ ማዳመጥ ተችሏል። በአሜሪካና በካናዳ የሚኖሩ ኢትዮጵያውያን በስልክ ቁጥር 213 992
4334 በመደወል ኢሳትን በየቀኑ በማዳመጥ ላይ ሲገኙ አሁን ደግሞ በደቡብ አፍሪካ በታላቋ ብሪታንያ በጀርመን በኖርዌይ በስዊድንና በእስራኤል የሚኖሩ ኢትዮጵያውያን ኢሳትን በሚከተሉት ቁጥሮች በመደወል ዘወትር መከታተል ይችላሉ። ታላቋ ብሪታንያ 44 20 35 19 71 44 ጀርመን 49 23 02 18 59 00 200 ደቡብ አፍሪካ 27 10 59 18 8 84 ኖርዌይ 47 21 95 32 14 ስዊድን 46 84 03 03 199 እስራኤል 97 22 37 20 3 9 2 በተመቸው ሰዓት ደውለው በማድመጥ ከኢሳት ጋር ይሁኑ። ኢሳት የኢትዮጵያ ህዝብ አይንና ጆሮ። የኢትዮጵያዊነት የዜጎች መብት ማስከበሪያ ጉባኤ በዳላስ ታላቅ ህዝባዊ ሴሚናር አዘጋጀም። በዚህ ሴሚናር ላይ በዳላስና አካባቢው የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ሴሚናሩ ላይ እንድትገኙ በአክብሮት ተጋብዛችኋል። በለቱ የማህበረሰብ አክቲቪስት የሆኑት አቶ አባተ ካሳ ንግግር ያደርጋሉ። ዝግጅቱ ቅዳሜ ኦገስት 31 እና እሁድ ሴፕቴምበር 1 2013 ለተከታታይ 2 ቀናት ከ2 እስከ 5 ፒኤም በፕሌኖ ሴንተር 2000 ኢስት ስፕሪንግ ክሪክ ፓርክዌይ ፕሌኖ ቴክሳስ 75074 ይካሄዳል። አስተባባሪ የኢትዮጵያዊነት ቦርድ ሊቀመንበር አቶ በትሩ ገብረ እግዚአብሔር። ውይይት ማገር ጉዳይ በቬጋስ በአዲስ ድምጽ ሬዲዮ አዘጋጅነት በቬጋስ ረቡዕ ሴፕቴምበር 4 2013 ከቀኑ 5 ፒኤም እስከ 9 ፒኤም የአዲስ ድምጽ አዘጋጅ ጋዜጠኛ አበበ በለውና አባ መላ በሚል ስሙ የሚታወቀው አቶ ብርሃኑ ዳምጤ በተገኙበት ይካሄዳል። እሱም በስፍራው ተገኝተው ለአገሮ ጉዳይ የበክሎን ይበሉ። አድራሻ 384 ሳውዝ ሃይላንድ ድራይቭ ለአውዳ ባንኩዌት ከቀኑ 5 ፒኤም እስከ 9 ፒኤም የአዲስ ድምጽ አዘጋጅ ጋዜጠኛ አበበ በለውና አባ መላ በሚል ስሙ የሚታወቀው አቶ ብርሃኑ ዳምጤ በተገኙበት ይካሄዳል። እሱም በስፍራው ተገኝተው ለአገሮ ጉዳይ የበክሎን ይበሉ። አድራሻ 384 ሳውዝ ሃይላንድ ድራይቭ። በሜልበርን ለምትገኙ አገር ወዳድ ኢትዮጵያውያን በሙሉ ዲሞክራሲ ለኢትዮጵያ ድጋፍ ቡድን በሜልበርን እነሆ ለመጀመሪያ ጊዜ በአይነቱና በይዘቱ ለየት ያለ ሀገር አቀፍ ጉባኤ ማዘጋጀቱን በደስታ ይገልጻል። ድጋፍ ቡድናችን ኢህአዴግ መራሹ የኢትዮጵያ መንግስት በህዝባችን ላይ ያደረሰ ያለው የመብት ረገጣና እየፈጸመ የሚገኘው ኢሰብአዊ ተግባር ፍጻሜ ያገኝ ዘንድ ኢትዮጵያዊ ማህበረሰብ ሁሉ ዘርና ቋንቋ ሳይለየው በአንድነት ሊታገል ግድ በሚለው አስከፊ ታሪክ ምዕራፍ ላይ መገኘቱን ከግንዛቤ በማስገባት በሜልበርን የሚገኙ የተለያዩ ኢትዮጵያዊ ማህበረሰብ አባላትን የሚያሳትፍ የጋራ ጉባኤ አዘጋጅቷል። ከዚህ በተጨማሪ ላለፉት 25 ዓመታት የወያኔ መንግስት በተለይም የህወሓትን ድርጅታዊ ህጸጾችና ወንጀሎች በማጋለጥ የሚታወቁት አቶ ገብረመድህን አርአያም ከሚገኙበት ሀገር በስካይፕ አማካኝነት ለጉባኤው ንግግር ያደርጋሉ። ይህ በአይነቱና በይዘቱ ለየት ያለ ሀገር አቀፍ ጉባኤ በመጪው ኦገስት 25 እሁድ ከቀኑ 2 ፒኤም ጀምሮ በኢትዮጵያ ኮሚኒቲ አዳራሽ የሚካሄድ ሲሆን በእለቱ በሰዓቱና በቦታው በመገኘት ከኢትዮጵያዊ ወገኖ ጋር ይመክሩ ዘንድ ድጋፍ ቡድናችን ሀገራዊ ጥሪውን ያስተላልፋል። ኢትዮጵያ ለዘላለም ትኑር። አስተባባሪ ዲሞክራሲ ለኢትዮጵያ ድጋፍ ቡድን በሜልበርን። አድማጮቻችን እየተከታተላችሁ ያላችሁት ከኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። የድምጻዊ ኢዮም መኮንን የቀብር ስነ ስርዓት በዛሬው ዕለት ቤተሰብ ወዳጅ ዘመዶቹ አድናቂዎቹና የሙያ አጋሮቹ በተገኙበት በቅድስት ስላሴ ተከናውኗል። የ37 ዓመቱ ወጣት ድምጻዊ ኢዮም መኮንን በረጌ ያዘፋፈን ስልት በኢትዮጵያ ሙዚቃ ውስጥ ተሳታፊ የነበረ ሲሆን በድንገት በተከሰተበት ስትሮክ ምክንያት ከዚህ ዓለም በሞት ተለይቷል። ለቤተሰቦቹ፣ ለአድናቂዎቹ፣ ለወዳጅ ዘመዶቹና ለሙያ አጋሮቹ በአጠቃላይ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ መጽናናትን ይመኛል።
አንድነት ለፍትህና ለዲሞክራሲ በኦሮሚያ ክልል ሰላማዊ ሰልፍ ጠርቷል። ሰላማዊ ሰልፉንም ለማከናወን ዝግጅቱን እያደረገ ሲሆን ለክልሉ መንግስትም የማሳወቅ ስራን ሰርቷል። በተለያዩ አካባቢዎች በተጠራው ሰልፍ የኢትዮጵያ መንግስት በመቃወም ላይ የሚገኘው አንድነት ከመንግስት የሚደርስበትን ጫና በመቋቋም ውጤታማ በመሆን ላይ ይገኛል። መሳይ መኮንን ተከታዩን ዘገባ ይዞልናል። አቶ ነብዩ ባዘዘው በጣም አመሰግናለሁ። እንግዲህ ዛሬ ፍቼ እንዳላችሁ ነው የሰማሁትና አንድነት ለዲሞክራሲና ለፍትህ ፓርቲ በሶስት ከተሞች የፊታችን እሁድ የተቃውሞ ሰልፍ ያደርጋል። የፍቼ ዝግጅታችሁ እንዴት ይመስላል? እንግዲህ ፍቼ ጠንካራ አመራሮችና አባላቶች አሉን። ከነሱ ጋራ ተገናኝተን አንዳንድ መስራት ከባለም ስራዎች ለመስራት የኮሚቴ መዋቅሮችን አዋቅረን ስራችንን በተሳካ መልኩ ለመስራት በዝግጅት ላይ ነው ያለ ነው እና እዚህ ያለ ሁኔታ ደስ የሚል ነው። ጨባችን ይህን ኃላፊነት ለመወጣት በዝግጅት ጥሩ ጠንካራ አደረጃጀት ላይ ነው ያለች እና ይህን ለመስራት በዝግጅት ላይ ነው ያለ ነው። የወረዳውን የሰላሌት አስተዳደር የማሳወቁን ስራ አስገብተዋል ቀደም ብለው እና ምናልባት አሁን የሚለን ያለው በፌዴራል ደረጃ ለፓርቲው ፈቃድ የተሰጠበትን የፍቃድ ማቅረብ አለባችሁ፣ ለሌሎች ለዞን ኃላፊዎች ማስገባት አለባችሁ የሚል ነገር አንስቶ ነበረ። እኔ ግን ያው አንተነህ የዚህ አካባቢ ተዳዳሪ እና ለአስተዳደሩ ማሳወቃል የሚለው በዚህ መሰረት በእናንተ አሳውቀናል፣ እናንተ ለሚመለከታችሁ ክፍል አሳውቁ፣ እኛ ስራችንን እንቀጥላለን የሚል ነገር ነው የተነጋገርነው እና ከሰውየው ጋር ከተነጋገርን በኋላ ግን አሁን ባለንበት ሁኔታ የሰላሌ ፍቼ የጸጥታ ዘርፍ ኃላፊው ሹፌራቸውና ሌሎች አራት የሚሆኑ የጸጥታ ዘርፍ ኃላፊዎች ሰባችንን ጨርሰን ከልጆች ጋራ ፕሮግራም ይዘን ለነገ ስራችን ከተለያየንበት ሰዓት ጀምሮ አሁን ይህን በምናገርበት ሰዓት በሙሉ ቢያንስ በ15 ሜትር ርቀት ላይ ያለንበትን ያረፈበትን ሆቴል ቀዶ አራፍ ለማድረግ እየሞከሩ ነው ያሉት። እኛም በትዕግስት ዝም ብለን ያው ሁኔታውን የተከታተልን ያለ ነው። እንግዲህ ማሳወቅ ነው የሚጠበቅባችሁና ያንን የማሳወቂያ ደብዳቤ ካስገባችሁ በኋላ ከአስተዳደሩ ፍቃድ በሚመስል መልኩ ሊከለክሉ ከቻሉ፣ እንግዲህ ፍቃድ ነው ብለው አካመኑና ከከለከሉ ምንድነው የምታደርጉት? ክልከላ የሚባል ነገር የለም። እኛ የሚጠበቅብን ማሳወቅ ነው። አሳውቀናል። ስራችንን በነገ ዕለት አጠናክረን ቀኑን ሙሉ እንቀጥላለን። የሚበተኑ ፍላየሮች አሉ፣ እነሱን እንበትናለን። ሌሎች አብረው የሚሰሩ የፖስተር መለጠፍ እና የተለያዩ ተዛማጅነት ያላቸውን ቅስቀሳ የፊርማ ማሰባሰብ ፕሮግራምም ስለምናካሄድ በዛ ደረጃ ይህን ሁሉ ኃላፊነት ወስደው በስራቸው የተለያዩ ኖስ ኮሚቴዎችን ያቋቋሙ አባላቶቻችን በተጠናከረ መልኩ ስራቸውን እንዲሰጡ ተልእኮ ሰጥተናል። እኛ ስራችንን እንቀጥላለን። የሚከለከል የሚባል ነገር የለም። ምክንያቱም አሳውቀናል። ካሳወቅን በኋላ በተቀመጠ ሰዓት መሰረት ነገሩን ማወቃቸው እና ከእነሱ የሚጠበቀውን የጸጥታ ስራ መስራት አለባቸው። ከዚህ ውጭ ግን እኛ እየተነጋገርን ያለ ነው እና አሁን የሚያሳየን ሁኔታ ከዚህ የሚያስቆመን ነገር የለም። ያው በተለያየ ቦታ ላይ ባደረግነው ልምድ እንደዚህ አይነቶቹ ነገሮች የሚጠብቁ ናቸው። ካድሬዎቹ፣ የጸጥታ ሰራተኞች እና አንዳንዴም መከላከያና የፖሊስ አባላት ጉዳይ ላይ ጣልቃ እየገቡ ስራውን ለማደናቀፍ የተቻለውን ያህል ሙከራ እንደሚያደርጉ በልምድ ያየነው ነገር ነው። የሚከፈለውን መስዋዕትነት እየከፈልን ስራችንን እንቀጥላለን። የፍቼ ህዝብ ተዘጋጅቷል። እሁድ ወጥቶ ይህንን የተቃውሞ ሰልፍ ሊቀላቀል ድምፁን ሊያሰማ እንግዲህ ፍቼ ላይ እንደነገርኩ ቢሮዎች አሉን፣ የተደራጁ አባላቶች አሉን ከወረዳዎች ድረስ። ከእነሱ ጋር ተገናኝቼ እኔ ባደረግነው ውይይት ህዝቡ ቤት አካባቢ ላይ በህዝቡ የሚያነሳቸው የአስተዳደር ጥያቄዎች፣ የፍትህ ጥያቄዎች እና የተለያዩ ጫናዎች ከፍተኛ ደረጃ ላይ መድረሳቸውን እና እነሱም ይህን ሰላማዊ ሰልፍ ለማደራጀት ያስቻላቸው እና ወደዚህ ስራ ውስጥ የገቡት ምክንያት ያንን ነገር በደንብ ስላጤኑት ነው እንደነገሩኝ አሁን። እናም በዚህ አጋጣሚም የሚያስተላልፉት መልእክት አለ አቶ ነብዩ? በዚህ አጋጣሚ እንግዲህ የእናንተን ፕሮግራም የሚከታተሉ በተለያየ ቦታ ያሉ ኢትዮጵያኖች በሙሉ በአጠቃላይ የፍቼ ነዋሪዎች ከእኛ ጎን ሆነው ይህ ሰልፍ የተሳካ እንዲሆን እነዚህን ጫናዎችና ማስፈራሪያዎች ሁሉ ተቋቁመው ምንጊዜም እንደሚታወቀው በፍራቻ ነጻነት አይገኝም። እንደሚገባኝና እንደምረዳው እስካሁን ድረስ ነጻነታችንን አሳልፈን ሰጥተን መቀመጣችን ነው ለዚህ ሁሉ ብሶትና ስቃይ መከራ የዳረገንና በተለያዩ ቦታዎች በተደረጉት የአንድነት ለዲሞክራሲና ለፍትህ ፓርቲ እንቅስቃሴዎች ብዙ አካባቢዎች መነሳሳትን አሳይተዋል እና እኛ አንድ ፓርቲ ማደራጀት ማንቃትና የአመራር ሚና ነው መጫወት ያለበት። ይህንን ሚናችንን በፓርቲ
ሰዎችን እየመረን ህብረተሰቡ ያለበት ቦታ በሙሉ እየደረስን ይህንን ተቋሙን በማሰባሰብና በማደራጀት ምን ስራዎች መስራት የእኛ ኃላፊነት ስለሆነ እኛ ኃላፊነታችን እንከፍልታል። ህዝቡ ከኛ ጎን ተሰልፎ በተደራጀ መልኩ ጥያቄዎቹን የሚያቀርብበትን ሁኔታዎችን የሚያመቻችልት አካል ዋልካውን እስካሁን ድረስ በተለያዩ ስድስት ቦታዎች ላይ በህዝባዊ ሰልፎችም ሆን ህዝባዊ ስብሰባዎች የተረዳ ነው። ህዝቡ ጋራ የነገረን ነገር እንዲሆን ይህን ነገር ጥታችሁ እስከ መጨረሻው ድረስ ገፍታችሁ አደራጃችሁን ጥያቄዎችን በተደራጀ መልኩ የምናቀርብበትን ሁኔታ አመቻችልን ነው ህዝቦቹ ጥያቄና በዚህ መሰረት ይህንን ግዴታችንን ብቃትና በአግባቡ መወጣት አለብን። ይህን እንቀጥላለን። አቶ ነቢዩ ባዘዘውም ከፍቼ የአንድነት ለዲሞክራሲና ለፍትህ ፓርቲን ሰልፍ ለማስተባበር እዛ ይገኛሉ። በጣም ነው የማመሰግነው። እጅግ አድርገን እኛም እናመሰግናለን። ታንኪዩ። አድማጮቻችን እየተከታተላችሁ አላችሁት ከኢሳት ሬዲዮ የሚተላለፍላችሁን ዝግጅት ነው። በሽዋሮ ቤት የሚገኙ ነዋሪዎች ቤታቸው አላግባብ በመንግስት እንዲፈርስባቸው መደረጉን ለኢሳት ተናገሩ። ከአጼ ኃይለ ሥላሴ ጊዜ ጀምሮ እንደኖሩበት የተገለጸው መኖሪያ ቤት የፈረሰው ህገወጥ ተብሎ ነው። ካሳውን ይልማ ወደ አካባቢው ደውሎ ያገኘውን ያደርሳል። ጤና ይስጥልኝ። ምደውለው ከዚህ ከኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ነው። ከዋሽንግተን ዲሲ ሸዋሮቢት አካባቢ እዛው ከተማው ሸዋሮቢት ቤቶች እየፈረሱ ነው። በዚህ መፍረስ መሃል ደግሞ ጉዳት ደርሶብሃል የሚባል ነገር ሰምተናል። መጀመሪያ እውነትነቱ ምን ያህል ነው? እውነት ነው ይሄ? እውነት ነው። እየፈረሰ ያለው የህዝብ ቤት እየፈረሰ ነው። በያኔ የተደረሰበት ጉዳት አንተ ያው አባቴ ዞታ ላይ ነበር እየሰራ ያለው አባቴ ዞታ ላይ እየሰራሁ ያለው ፈርሶ የፈረሰበት ቤት ነው። ያው በድንገት መጣው ከፈቀዱልን በኋላ እንደገና ንብረታችን ያጠፋ። ምን አይነት ፍቃድ ነው የፈቀዱላችሁ? የፈቀዱት ያው እኔ ድርጅት አለኝ ለድርጅት ነበር ቦታውን አጥሬ የሰራሁት። እንደገና ብዙ ነገር ከመጣሁ በኋላ አይቻልም በማለት እራሳቸው ጊዜ መጥተው በመላት አንደኛ የህገ መንግስትን ትዕዛዝ ጽፈዋል። ያው ማንኛውም ሰው በመሬታቸው ላይ ያለመነጠል መብታቸው የተከበረ ነው ይላል። ይህንንም በመጽሐፍ ነው። ማንም ሰው ደግሞ በገንዘቡ ሆነ በጉልበቱ በመሬት ላይ የመገንባትና የሚገነባው ደግሞ ቋሚ ንብረት ሙሉ መብት እንዳለው ይናገራል። ያን ሁሉ በመጣት ምን እንደሚፈልገው አይታወቅም። ያው በንብረቱ ላይ ኃይለኛ ውድመት አድርገዋል። ለምን ይህንን ታደርጋላችሁ ስትሉናል በዛ ዕለት መናገር መርት የለውም ብለው ያው በፖሊስ አስገድደው የመስናይ ማንን ነው አሰሩህ አንተን? አዎ በዛን ቀን አሰሩ። የሚፈልጉትን አደረጉ። የሚፈልጉትን አወዳደሩ። በዳገት ላይ ያደረሱትን ደግሞ የእርሳዊ ስራና የአፍልት ቦታ አረጋገጡ። አስሩንም አፈራረሱ። የሳመጣው ነገር የለም ብለን ራሳቸውን እርምጃ። መቼ ነው ይሄ? ያው ከትላንት ወዲያ ነው። ትላንት ሰኞ ነበር። ማክሰኞ ቀን ትናንትና ማለት ነው? አዎ ትላንት ነው። ምን ያህል ገንዘብ አውጥተሃል ቤቱን ለመስራት? እዛ ላይ ከአምስት ሺህ አውጥቻለሁ። የጠባቂ አለ። ያው እዛ ቦታ ላይ ልሰራ ያሰብኩት ፕሮግራም አሳውቻቸዋለሁ። ምን ነበር ልትሰራ ያሰብከው እዛ የንግድ ቦታው ላይ? እዛ ላይ አንድ የቅርስ ማደለብ ስራ ነበረ ልሰራ የነበርኩት። ያሁን ህግ አሳቢነቱ አጥፍተውታል። እና እንደገና ደግሞ ወደ ስድስት መቶ የጠብ ቀለብ የሚሆኑ ችግኝና ባህር ዛፎች እየነበር ያንን በመረጋገጥ አብሮን በመሰራረት ያው ያንን መሬት ከህፃነቱ ጀምሮ አርሶ የነበረ መሬት ከተማ ክቡ ዳርቻ ላይ ነው ያለ። ያንፈራ ስራ ሁሉ ምስ ነው ብዬ የመረጥኩትን ቦታ ነው መርጦጣውም ይበዛ እንደዛ ብለው ያው ወጥቶ እኔም መናገር የሚገባኝን ተናገር ሁለቱም አንተ መሐመድ ያው የተፈቀደልህ ወረቀት አለህ? ይሄን ንግድ ቦታ የአባትህ መሬት ላይ ለንግድ የሚሆን ለከብት ማደለብ የሚሆን ፍቃድ ተሰጥቷል? ወረቀት አለህ ገንባ የሚል? እንደዛ ነው እጥብ ነው ወረቀቱ ያለኝ። የንግድ ፍቃድ የጀመርኩት አለ። እንደገና ደግሞ የምሰራው ያው ደግሞ ዝም እርምጃ እንዳይወስድ ነው ከተማው ላይ የምሰራው ወንጀል ስራ ድርጅት ነበር ነው። ይህንን በድምፅ ስለሚያውቁት ተስለ ደስ ስለሆነ አንደኛ መብት ይህንን ነገር ሲሰሙ ሌላ ችግር ያደርስብኛል ብዬ ነው ገበታን ያደ። ስለዚህ አሁን ሙሉ ለሙሉ ወድሟል ነው የምትለው? አዎ ተፈቅፍ አድርገው ነው ሄዱት ነበር። አፍራሹ ማን ነው? ትእዛዙን የሰጠው ማን ነው? ያው መገዳጃና ቀበሌ አንድ ላይ ሆነ እዛ የነበሩ ስለምግቦች መርታቸውን መስደ ሊናገሩ ሲሉ ስለዛ ወሰብናል። እንደተወሰነ ነው። ድብደባ ተፈጸመባችሁ ወይስ ዝም ብለው እስር ነው ወደ ፖሊስ ጣቢያ ነው ወሰዷችሁ? አይ
ሰላም ተሰውልን መናገር ግን ያሳጥነ ነው ያሳመት እንክላችን ነው። ምን አል ቤቶች ፈረሱ አንተ ባለህ መረጃ? ያው ብዙ ተፈጥሮ አመልክቶ ተፈጥሮ ነው ነው በጣም እናመሰግናለን። እግዚአብሔር ይስጥልን። ሸዋ ሮቢት ፖሊስ ጣቢያ ነው የኔ ጌታ? እንደምንኖት ምደውለው ከዚህ ከዋሽንግተን ዲሲ ኢትዮጵያ ሳተላይት ቴሌቪዥን ነው። እናንተ አካባቢ ቤቶች እየፈረሱ ነው የሚባል ነገር አለ። ስለሱ ማወቅ ፈልገ ነው። የአካባቢው ህብረተሰብ በህገወጥ መንገድ ቤታችን እየፈረሰ ነው፣ አፈራረሱም ዳግም ጥቅም ላይ እንዳይውል ተደርጎ ነው የሚል ነው የሰማነው። እና ስለሱ ሊያስረዱን ይችላሉ? ማንንም ያፈረሰው የሸዋ ሮቢት ፖሊስ ቤቶች እያፈረሰ ነው የሚል ሰምተናል። ፖሊስ የማፍረስ ስልጣን የታለው እና የሚያፈርሰው አለቀኝ። ፖሊስ ስልጣን ባይኖረውም በአካባቢው በተለይ በቀበሌ 04 ሊቀመንበር በተሰጠው መመሪያ መሰረት በእናንተ አጀብ ቤቶች እየፈረሱ ነው ያለ አግባብ የሚል ሰምተናልና ይሄን ለማረጋገጥ ነው ከእናንተ። አይ ፖሊስን መመሪያ መንሰጠውም ቀበሌም አይደለም ፖሊስ ተቋቋመውን በአዋጅ ነው። የራሱ የሆነ ስልጣን አለው፣ ህግ የማስከበር ስልጣን። ከዛ ውጭ ቤት አያፈርስም፣ በቀበሌ መመሪያም አይመራም ፖሊስ። ስለዚህ ከአካባቢው የተደወለልን እና የተሰጠን መረጃ ሀሰት ነው ማለት ነው? ቤቶቻችን እየፈረሱ ነው። አሁን ብቻ አይደለም፣ በየሁለት ወሩ በየአንድ ወሩ በፖሊስ በታጀበ አፍራሽ ግብረ ኃይል ቤታችን እየፈረሰ ነው። ረጅም አመት የቆዩ ቤቶች የጨረቃ ቤቶች እየተባሉ እየፈረሱ ነው ይላሉ የአካባቢው ህብረተሰብ። ምናልባት የከተማ ልማት አፍራሽ ግብረ ኃይል ተቋቁሞ ቤት ሊያፈርስ ይችላል፣ ህገወጥ ቤቶችን። እነዛን ህገወጥ ቤቶች ደግሞ ማፍረስ ስልጣን ያለው ቀበሌው እና የከተማ ልማት ነው የሚሆነው። ከዛ ውጭ ፖሊስ ለአካባቢ ላይ ችግር እንዳይፈጠር ከተደወለ ችግር ካለ ሊሄድ ይችላል። ከዛ ውጭ በቤት ፈረሳ ላይ የሚመለከተው ነገር የለም ፖሊስ። እስካሁንም እኛ መረጃ የለም። ጌታዬ የእርስዎን ስም ማልበት? ምናልባት ይህ ስልክ የሰጠ ማን ብሎ ሰጠ? ሸዋሮቢት ፖሊስ ጣቢያ ተብዬ ነው የተሰጠኝ። እኔ ጌታ የእርሶን ስም ማግኘት እችላለሁ? እኔ ጌታ እኔ ስምማ ይህን ስልክ በዚህ ስልክ ጠይቁ ያላችሁ ሰውዬ በደንብ ከነ ሙሉ መረጃው ከነ ስሜ ከነ ስራ ድርሻዬ ነው የነገራችሁ። በዛ መልኩ ታገኝታላችሁ። ህግ አስከባሪ ስለሆኑ ከእርሶም ባገኘው ፈቃደኛ ከሆኑ በጣም ደስ ይለኛል። መረጃ ስለሰጡኝ በጣም አመሰግናለሁ።
አድማጮቻችን ይህ ኢሳት ሬዲዮ ነው። በ571305637 ከናንተው የደረሱን መልእክቶች ወደ እናንተው መልሰን የምናስደምጥበት ሰዓት ላይ ነን። ለዕለቱ የመረጥናቸውን እንደሚከተለው አዘጋጅተናቸዋል። አይ ሳቶች እንደምን ተነበታችሁ? እናንተ እሁድ ለት የተካሄደውን ስብሰባ ተመልክቻለሁኝ። እጅግ በጣም አስደሳች ነው። በዚህ አይነት ወደፊት እንዲቀጥል ያለኝን አስተያየት ገልጻለሁ። የወያኔ መንግስት ወይም ቡድን 40% ኮንዶሚኒየም መኖሪያ ቤት ለሚፈልጉ ወገኖቻችን ያወጣው መመሪያ በቃላት ሲገለጽ የሚያጓጓ ነው። በተግባር ከዋለ ግን ለማንም ኢትዮጵያዊ ቤት ቢኖረው እጅግ አስፈላጊ ነው ላለሁ። ይሁን እንጂ ከልምድ እንደምንረዳው ይህ መንግስት ከውጭም ከውስጥም ከረር ያለ ተቃውሞ ሲገጥመው አዳዲስ መታወቂያ ካርድ ማዘጋጀት ጊዜ አይፈጅበትም። ከዚህ ቀደም ተመዝግበው የሚጠባበቁ በርካታ ወገኖቻችን ከመሆናቸው በላይ በአሃል ቢገለጽ በሚሊዮን የሚቆጠሩ ናቸው። አንድ መንግስት በቅድሚያ በአገሩ የሚኖሩትን አነስተኛና መካከለኛ ገቢ ላላቸው ህዝቦች መርዳት አለበት። ነገር ግን አብዛኛው ትኩረታቸው በዲያስፖራው ላይ ነው። ይህ የሚያሳየው መንግስት የውጭ ምንዛሬ እጥረት ስላለበት ያንን ማሟያ ሊያደርገው ይችላል የሚል ጥርጣሬ አለኝ። ስለዚህ ረጋ ብሎ ማሰብና ከዋናው የነጻነት ትግላችን ለማይረባ ጥቅም ብለን እንዳንዘናጋ አደራዬ የተበቀ ነው። ኢትዮጵያ በክብርና በነጻነት ለዘላለም ትኖር። እንዲበልነኝ ከላስ ቬጋስ አመሰግናለሁ። እንደናችሁ ሰዓቶች ባላችሁ የአንድ ሰዓት ቆይታ ጊዜ ውስጥ የትኛውን እናስቀድም የትኛውን እናዘገየው በሚል የሥራ መደራረብና አሻሚ የምርጫ ጉዳዮች ላይ ውሳኔ ለመስጠት ስለምታስደምጡን የመረጃ ግፊያችሁ በጋዜጠኝነት ሙያችሁና የዝግጅት ክፍሉን ያጣመረ የብስለት ሥራችሁን አደንቃለሁ። በርቱ። ወያኔ መጨራረስን በይፋ የሚሰብክ ፍልስፍናንና የፖለቲካ እምነት ያለው ድርጅት ሲሆን ጋዜጠኞችን፣ ተቃዋሚ ፖለቲከኞችን፣ ምሁራንንና የሃይማኖት መሪዎችን በማሰር በመግደል ከሀገር እንዲወጡ ያደርጋል። የጦርነት አባት ነኝ እኔ ከሌለው ትከስማላችሁ፣ ወደ ትታተባላችሁ፣ እኔ ወደ ሰሜን እሸሻለሁ እያለ ይገኛል። ከወያኔ ተቃዋሚ ሆነ ኢሳት ቤተ እምነቶች ጠንቀቅ፣ ያለፈውን ታሪኩን መመልከት ይበቃል። ጭንገፋ እንዳይኖር ብሩ ወያኔ ግንባታዎችን፣ ድልድዮችን፣ ሆስፒታሎችን ሲያፈርስ ነው የምናውቀው። ዛሬ ደግሞ ለማታዊ መንግስት ነኝ አባይ ይገደል ያንደኛ አመት ኮንት እየተሰበሰበበት ሁለተኛ አመት ያለ ይለፍፋል። ማላዘም ለማን ጥቅም አንቀ 30 ባልጨረገበት ሱዳን ድንበር ላይ ያስጀመረው ግንባታ ከድንበሩ ብዙ ኪሎ ሜትር ገብተው ለሱዳን መሬት ቆርሰው እየሰጡ ያሉ ስራ አልበኞች የራስ ንድል በራስ መወሰንን አስቀምጠው ልማቱ ለማን እንበለው መዋጮውን ውስጥ በቀድሞ የደቡብ አፍሪካ ዘረኛው የነጮች መንግስት እስከ ኒውክሌር ኃይል ማመንጫ ሲገነቡና አገሪቱ ከማናቸውም የምዕራብ አገሮች አልተናነሰ ደረጃ እድገት ሲያሰብኑ ጥቁር ህዝብ ምንም ቢሆን መሬታችንን እያለሙ ነው ብሎ የሰብአዊ መብትን ጥያቄውን ለአንድ አፍታ እንኳን አልገታም። እንኳን አንድን ግድብ ቀርቶ በማናቸውም መስፈርት ከመጠቁ
ሀገሮች ከተሞች የሚወዳደሩት ጆሃንስበርግ፣ ፕሪቶሪያና ኬፕታውንን የመሳሰሉ የኢንዱስትሪና ቴክኖሎጂ ማዕከላትን የገነባው ዘረኛ መንግስት ለሰብአዊ ክብር ደንታ በማጣቱ ከመወገዝ ብሎም ከመፈራረስ አላመለጠም። እርግጥ ነው የደቡብ አፍሪካ ዘረኛ መንግስት አገሪቷን በመጥቀም ኢኮኖሚ አደራሹ ብቻ ሳይሆን ስርዓት ዘርግቶ በጨዋ ደም ስልጣኑ ለብዙሃኑ ጥቁር አስረክቧል። ስለዚህ ብሔራዊ ስሜት የሌለው የወያኔ ትግሬ በህግ አልገዛም ብሏል። ህግ ያልገዛውም የህዝብ ኃይል ይገዛዋል፣ ያስረክባል። በቸሪክ ተመን ባይ ጤና ይስጥልኝ ሳቶች፣ እንደምን አላችሁ? መሳይ ትናንትና እሁድ ስለነበረው የመጀመሪያው ላይ ስብሰባ አንዳንድ ነገሮችን ጠቁም አድርገህ ነበር። በእርግጥ የዕለቱን በጣም ጠብቀን ነበር፣ ይተላልፋል በወቅቱ ጠብቄ ነበር። የሚተላለፍ አድቨርታይዝመንትን ስለሰማሁ የሚተላለፍ መስሎኝ በሬዲዮም በቴሌቪዥንም ሞክሬ ነበር። ያው እንደተባለው አሁን ሌላ ጊዜ እንደሆነ አወቅኩት። ግን እዚህ ላይ አንድ ነገር በሀሳብ ለአየር ለህዝብ ማለት ሼር የሚደረግ ሀሳብ እንኳን ትልቅ ሀሳብ የለኝም። ግልጽ የፈለግኩት ምንድን ነው ይህንን እንትኑ ውይይቱ የሚቀጥል ሆኖ ነገር ግን ጋዜጠኞች የድረገጽ ጋዜጠኞች አሉ በኢትዮጵያ ጉዳይ ብዙ እየሰሩ ያሉ እናንተ አላችሁ፣ ሌሎችም አሉ ከያሉበት ሆነው የየራሳቸውን ጥያቄ ማቅረብ ይችላሉ። እና ጥያቄው ከጋዜጠኞች እና ከህዝብ ሆኖ እነኚህ ደግሞ ድርጅት ነን የሚሉት እንትን የሚመልሱበት አየህ በዚህ ጊዜ እንደዚህ በዚህ ሰዓት ማለት እንደዚህ ነገሮች ሲሰፉ ከዙ የሚባሉ ፓርቲዎች እየነጠሩ ይወጣሉ። መጥፋትም ያለባቸው እዛው ያጠፋቸዋል ስራቸው እና እንዲሁ በያሉበት መግለጫ እያወጡ ሳይሆን ወጥቶ የሚወጣው አንድ ፓርቲ የተወሰነ ፓርቲ በጥንካሬ መውጣት የሚችሉት ይወጣሉ። አለበለዚያም ብቻ ያላቸው ሰዎች አሉ፣ ኦፊስ የሌላቸው ሰዎች አሉ ድርጅት ነን የሚሉት እና እንደዛ ስለሚሆን ይህንን እንዲያውም ይሄ ልክ እንደ አሜሪካኑ የፕሬዚዳንቶች የዲቤት ነገር አለ እነኛ በኮሚቴ አንድ የተዋቀረ አለ እንትኑን የሚያስተካክል እና ያንንም በጋዜጠኛ ከጋዜጠኛ የበለጠ ህዝቡን ፖለቲካውን የሚያውቅ የለም። እና ህዝቡንና እንትኑን አድርጋችሁ በየቦታው ያሉት ሁሉንም ጋዜጠኛ እንግዲህ የምናስበው ለአንድ ኢትዮጵያ ከሆነ ሁሉንም ጋዜጠኞች እናንተንም ሁሉንም የሚያጠቃልል ከሆኑ እንዴ ነው ሌሎች ፖለቲከኞች ነን የሚሉት እናስብለታለን የሚሉት ሰዎች እንግዲህ በስራቸው ነጥረው የሚወጡበትን መንገድ መፍጠር ይቻላል። በተለይ ደግሞ በአሁኑ ሰዓት የተነቃነቀው በሀገር ቤት ያሉት ሁለቱ እንትኖች ፓርቲዎች እና ሙስሊሞች ነው። ይህንን አቀናጅቶ ህዝብ ከእነሱ ጋር እንዴት እንትን እንደሚልበት ለዚህም ሌሎቹ ምን እንደሚያደርጉና ሀሳቡ ብቻ በአጠቃላይ ትልቅ ነው። ሌላው ቀርቶ ስታተሰብኩረ ከተስፋችን እንማራለን ብለህ ያቀረብከው ነገር ትልቅ ነገር ነው። እና በእርግጥ እኔ ስህተት እንኳን የምለው ነገር የለም። ለምን ብትል መንቀሳቀስ መጀመር የሚቀጥለውን ነገር ምን እንደሆነ የተሻለ ለመስራት እንትን ይላል። በመቀመጥ ነው ሰው ስህተት የማይሰራው። ከተንቀሳቀሰ ስህተት ይሰራ ምንም አይደል፣ ከስህተቱ ደግሞ ይማራል። እና ፕሮግራማችን ግን በጣም ነው የምጠብቀው። አሁን የአሁኑ መቼ እንደምታስተላልፉልን አላውቅም። እዚህ እንግዲህ ጥሩ ይመስላል። በተረፈ አመሰግናለሁ። ጤና ስጥልኝ ሰዓቶች፣ የምደውለው ከዚህ ከቴክሳስ ነው። በህይወቴ ትልቅ ቦታ ያላችሁ ከፈጠረኝ አምላክ በታች የማምናችሁ ሰሞኑን በጀመራችሁት ፕሮግራም ከሚገባ በላይ ደስ ብሎኛል። በርቱልኝ እኔ ጀግኖች እላችኋለሁ። ሌላው ደግሞ እኔም ማሳስበው ነገር ቢኖር ለዲያስፖራው ከኮንዶሚኒየም በፊት ነጻነትን አስቀድም። የወያኔ መንግስት ብሔራዊ ባንክና ንግድ ባንኩ ባዶ ሲሆንበት የገንዘብ ዝርፊያውን በዚህ መንገድ ሊጀምር ነው። ይሳቶች በርቱልን፣ እንወዳቸዋለን። ኑሩልን፣ ኢትዮጵያ ለዘላለም ትኑር። እግዚአብሔር ይስጥልኝ። ሄሎ ሳቶች፣ እንደምን ከረማችሁ? ውድ የኢትዮጵያ ልጆች ህዝባችንን እያነቃችሁ ስለሆነ በጣም የሚያስደስት ነው። ዛሬ 40 በ60 የሚል ነገር አንስታችሁ ነበረ እና ይህ 40 በ60 ከዚህ ከዛሬ 6 ዓመት በፊት በየትውልድ አካባቢያችሁ መሬት መውሰድ ትችላላችሁ ተብለን ተቀስቅሰን ከዚህ ከአሜሪካ ይለን በነበረው በክልሉ ማዘጋጃ ቤት ገንዘብ ሁሉ አስገብተን መሬትም ተሰጥቷል ተብሎ መጨረሻ ላይ ደግሞ መሬትም ሳይሰጥ ቀርቶ ገንዘባችንም ተበልተን ቀርተናል። ስለዚህ እኔ ገንዘቤን የከፈልኩ ሰው ነኝ። አሁን ለእናንተ ይህን ማስረጃ የምንሰጣችሁ እነዚህ ወረበል ላይ ሆኑ ናቸው እና ወረበሎች ሁሉ ጊዜ በማታለል የሚገኝ ገንዘብ ወደ ኪሳቸው ለማስገባት የሚያደርጉት ይህ አታላይነት ባህሪያቸው በተፈጥሯቸው አታላዮች ስለሆኑ ናቸው። ስለዚህ ኢትዮጵያኖች እነዚህ ሰዎች የሚያመጡትን ነገር ማንኛውንም ነገር በጥንቃቄ በማስተዋል እንድትቀበሉት ነው የምላችሁ። ስለዚህ ኢትዮጵያ በክብር ለዘላለም ትኖር። ምሳሌ ሰበርጌ ነው።
አድማጮቻችን ይህ ኢሳት ሬዲዮ ነው ወደ መጨረሻው ዝግጅታችን ያቀናን ነው የቀድሞ የህዋት መስራች አቶ ግደይ ዘራጽዮን የለቱን እንግዳችን ናቸው ሰሞኑን የአቶ መለስ ዜናዊ ሞት አመት አስመልክቶ በኢትዮጵያ ቴሌቪዥን እየተሰጠ ያለውን ዘገባ አስመልክተው ከኢሳት ጋር ቆይታ አድርገዋል የአቶ መለስ እውነተኛ ማንነት እስካሁን አልተገለጸም የምንሰማው ፕሮፓጋንዳ የመለስን ማንነት አይገልጽም ይላሉ መሳይ መኮንን ከአቶ ግደይ ዘራጽዮን ጋራ ቆይታ አድርጓል የምጨርሻው ዘገባ አቶ ግደይ ዘራጽዮን የቀድሞ የህዝባዊ ወያኔ ሀርነት ትግራይ መስራች በጣም ነው ማመሰግኖት እንግዲህ ጠቅላይ ሚኒስትር መለስ ዜናዊ በመንግስት ይፋ የተደረገበት አንደኛ የሙት አመታቸው እየተዘከረ ባለበት በአሁን ሰዓት የተለያዩ ዝግጅቶች እየቀረቡ ነው የትግል ጓደኞቻቸው አጋሮቻቸው ጓደኞቻቸው በአጠቃላይ ስለሳቸው ምስክርነት እየሰጡ ነው ከዛ ጋር በተገናኘ ነው ዛሬ እርሶን ለማነጋገርም ይሄንን ፕሮግራም ያቀርደው በተለይም አቶ ስባት ነጋ እርሶን የተመለከተ አንድ ነገር አንስተዋል ናሱንም እናነሳለን በቅድሚያ ግን አቶ መለስ ዜናዊ አንድ አመት ሞላቸው ኢሳት ይፋ ካደረገ ከ40 ቀናት በኋላ ነው እንግዲህ ኢትዮጵያ መንግስት ሙታቸውን የገለጸውና ይሄንን አንድ አመት እንዴት ይገልጹታል አቶ መለስ ዜናዊ የሌሉበት የኢትዮጵያ መንግስትን መጀመሪያ ከተማ ለሰግናለሁ እኔ እንድትል ስለሰጣችሁ መለስን እንግዲህ ያኔ እንደሞተም የገለጽኩት ነገር አለ ሲሞት ሀገሪቱን በስርዓት እንድትደዳደር በሚያደርግ ሁኔታ አለመሆኑ ልትበታተንበት በምትችል ሁኔታ በመሆኑ ስርዓቱ በህግና በአሰራር የሚገዛ ሳይሆን በአንድ ሰው ብቻ ሲዞር የነበረ ሲመራ የነበረ ሁኔታ በመሆኑ አሁን ያንን ባዶ ክፍተት ትቶ እንደሄደ ነው የማየው ያ ክፍተት ገና አልተሞላ ወደፊት ትልቅ ችግሮችን ይዞ የሚመጣ ሁኔታ ነው እስካሁን ድረስ የተከታዮቹ ጊዜ እየወሰዱ ነው የእሱን ራዕይ ተከታዮች ነን በማለት የእሱን ሽፋን በማድረግ ለመቀጠል እየሞከሩ ነው ግን ሁኔታውን ሊሸፍኑት የሚችሉ አይደለም እሱ ሲያስተዳድረውና ሲገባው የነበረ ለሱ የተስተካከለ ስርዓት በእነዚህ አሁን ከሱ በኋላ ለመጡት የሚያገለግል አይደለም ሊያገለግልም አይችልም አቶ ግደይ እንግዲህ ወደፊት የሚኖረውን ሁኔታም ወደኋላ ላይ አነሳለሁኝ አሁን ግን አቶ መለስን በተመለከተ ነው አቶ መለስ ዜናዊ በትክክልም ማናቸው ከኢትዮጵያ በርካታ መልእክቶች እየመጡልን ነው የኢትዮጵያ መገናኛ ብዙሃን ከሰሞኑ አቶ መለስ ዜናዊ ምናልባትም አዳዲስ ነገሮችን እየተሰሙ ነው ያሉት አቶ መለስ ዜናዊ ከዚህ በፊት ያልተገለጹ ነገሮች እየተነገሩ ነው ያሉትና እርሶ ደግሞ በትግልም ያቋቋቸዋል ከመነሻው አንስቶ አንድ ጥያቄ መነሻ አድርጌ ወደ ዋናው ነጥብ እሄዳለሁ አቶ መለስ ዜናዊ ለምን ጫካ ገቡ? እንደሚባለው ኢትዮጵያን ከነበረው ስርዓት ለማላቀቅ ወይስ የትግራይን ህዝብ ነጻ ለማውጣት? እንደው ያስታውሳሉ ጊዜውን አቶ መለስ ዜናዊ ለትግል ጫካ የገቡበትን መነሻ አላማቸውን? አዎ እንግዲህ በዛን ጊዜ ከዩኒቨርሲቲ የተነሳሳ አብዛኛው እንቅስቃሴ የብሔር ትግል አንዱ ዲሞክራቲክ ትግል ነው ከሚልና በብሔር ትግልም በተለይ በህዝባዊ ወያነ ሓርነት ትግራይ የብሔር ትግል ለዲሞክራቲክ ትግል በኢትዮጵያ አስተዋጽኦ ይኖረዋል ቀልጣፋ ውጤት ሊያመጣ ይችላል ከሚል አንግል ነበር የተነሳው እንግዲህ አብዛኛዎቹ በዚህ በነበረው የተማሪዎች እንቅስቃሴ እና ያው በዛን ወቅት በነበረው የማርክሲስት አመለካከት የግራ ክንፍ አመለካከት የተገፋፋ ሂደት ነበር እና አብዛኛዎቹ በዚህ ነው የመጡት እሱም በዛ ነው የመጣው ምናልባት አቶ ግደይ እሳቸው ግን በሰፊው የሚነገር ነበረ የህዋትንም ማኒፌስቶ የመተዳደሪያ ደንቡ ሲመሰረት የነበረው ማለት ነው እሱንም ሲታይ ለኢትዮጵያ አስበው ለኢትዮጵያ ተጨንቀው ሳይሆን በትግራይ ብሔርተኝነት የትግራይን ህዝብ ነጻ እናውጣለን መሬቱንም እንገነጥላለን የሚል አላማ ነበረው የሚለው አካሄድ በብዛት ይነሳ ነበር አሁን ግን ከሞታቸው በኋላ በሞታቸው ማግስት እየተነሳ ያለው ስለ ኢትዮጵያ አስበው ኢትዮጵያን ከጭቆና ነጻ እናውጣለን በሚል ለኢትዮጵያ ተጨንቀው እንደሆነ ነው የሚነገረውና የትኛው ነው ትክክል በመጀመሪያ ነገር እንደውም ይሄን ታሪክን ከማግወጥ እና ታሪክን ከመቀየር ሌላ ትርጉም ያለው አይመስለኝም አንደኛው ሂደታቸው ይሄ ነው መለስ ዜናዊ ከመጀመሪያው ጀምሮ ቦታ እንደነበረው አድርጎ ለማሳየት የሚሞክሩት ነው ይሄ ትክክል አይደለም ቲፒኤልኤፍ ሲጀመር የነበሩት ሰባት ሌሎች መሪዎች ናቸው እሱ አልነበረም እና በዛን ጊዜ የታዩት ስህተቶችም ይሆኑ የታዩት በጎ ስራዎች መጠየቅና መጠየቅ ያለበት በዛን ጊዜ ለነበሩት አመራሮች ነው ከእነሱም አንዱ እኔ ነኝ ስለዚህ ማኒፌስቶ መውጣት ይሁን ባለመውጣት መለስም እዚህ ብዙ ተራ ያለው አይደለም ስለዚህ እሳቸው ከመነሻው ጀምሮ የሚሰጣቸው አሁን እየተገለጸ ያለው ነገር ስህተት ነው ማለት ነው ውሸት ነው የውሸት ታሪክ ለመፍጠር እየሞከሩ ነው ከዛ በኋላ ያለውን ነው አቶ መለስ ዜናዊ ማን ነበሩ እንዴት ነው የትግል እንቅስቃሴያቸው መለስ ዜናዊ ያው እንደ ማንም ተራ ተጋይ ገብቷል በሲገባም በ1967 ከመጀመሪያዎቹ ከነበሩት ተጋዮች የገባ ነው በፖለቲካል ዲፓርትመንት ውስጥ ሆኖ ለረዥም ዓመታት ሲሰራ የቆየ ነው ቆየት ብሎ ዓመተ ምሕረቱን አላስታውሰውም የሴንትራል ኮሚቴ መንበር ሆነ ከዚያም ወደ ፖሊቲሮ መጣ
እና አሁን እንግዲህ የሱ ተራ የሚታየው ማለሊት ከማለሊት ምስረታ አካባቢና ከማለሊት ምስረታ በኋላ ነው። ይሄም በ1984 85 አካባቢ የተፈጠረው ሁኔታ ነው ማለት ነው። እና እንግዲህ ወደዚህ ሁኔታ ሲመጣ ከሱ በስተጀርባ ኮንስፒሬሲ ነው። ያው ማለሊት ሲመሰረት በስልጣን ሽሚያ በእነ ስፋት እና በእነ አባይ እነ ትዬ ግፊት ኮንስፓየር ያደረጉ እሱም አንዱ ሆነው ኮንስፓየር አድርገው እኔና አርጋውን ለማስወገድ ሞክረው ከዛ በኋላ እሱ እየተገፋ ስልጣን ይዞ የመጣበት ሁኔታ ነው የምናየው። እንግዲህ የማለሊት ታሪክ እኔ በቲፒኤልኤፍ ወይም በህወሓት ታሪክ ጥቁርነት ያስቀመጠ ታሪክ ነው ብዬ ነው የማየው። ምናልባት አልተጻፈም ይሆናል፣ የሚጽፍ ይሆናል ወደፊት፣ የሚጽፉም ይኖራሉ አምሹር። እና እስከ 10 ዓመት ድረስ ቲፒኤልኤፍ የሄደበት ሁኔታ ካየን እኔ እንዲያውም እስራት ያስቀመጠውን መጽሐፍ ምንድን ነው የሚለው ማየት የተሻለ ይመስለኛል። ስለተገደለ የሚለው አትሊስት የቲፒኤልኤፍ ሂስትሪና የመለሱን ቦታ በትክክል ያስቀመጠ ይመስለኛል በአብዛኛው። ከዛ ቀጥሎ ግን እኔ የማየው ምንድን ነው ቲፒኤልኤፍ ማለሊትን ከመሰረተ በኋላ የሚታየው የስልጣን ሽሚያ፣ ስልጣን ፉክክር፣ በተለያዩ ምክንያቶች ሀሳባቸው ልዩነት ያላቸውን ሰዎች ከድርጅቱ ማባረር፣ ማሰር፣ መግደል በስፋት የተጀመረበት ሁኔታ እና አንድ ሰው መሪ ሆነው አንድ ወጥ ሆነ የወጣበት የኢትዮጵያ ታሪክ መሆኑ ነው። እንግዲህ ከዛ በኋላ የሚታየው አሁን ያለው ጥፋት ሁሉ በአብዛኛው ተጠያቂ ሊሆን የሚችል መለስ ሊሆን ነው። እንግዲህ በዋናነት ያው ፓርቲው አለ፣ ከእሱ ጋር አብረው ሲሸርኩና ሲተባበሩ የነበሩ መሪዎች እንደነ ስብሐትም እንደነ አባይም እንደነ ስዬም ቢሆን አሉ። ግን በዋናነት ተጠያቂነቱ ለሱ ይሆናል ማለት ነው። አቶ ግዳይ ምናልባት እርሶን የተመለከተና ሰሞኑን በአቶ ስብሐት ነጋ የተገለጸ ነገር ነበረ የመለያየታችሁ ወይም ደግሞ እናንተም ህወሓትን ጥላችሁ እንድትወጡ ያደረጋችሁ የአቶ መለስ ዜናዊ አሸናፊነት ነው ማለት ይቻላል። በዛ መልኩ ነው የተገለጸው። እርሶ ሀብታም ገበሬን አይፈልጉም ነበር፣ ሀብታም ገበሬን ይተቹ ነበር በሚል ነው በአቶ ስብሐት ነጋ እርሶ ላይ ቀረበውና በዛ ልዩነት የተነሳ እንደተባረሩ ይገልጻሉ እሳቸው። አቶ መለስ ዜናዊ እርሶን ከሸኙ በኋላ መንገዱን ጨርቅ ያርግሎት እንዳለ ሁሉ ይገልጻሉና ትንሽ የሽንፈት ነገር እርሶ ጋር እንዳለ ነው የተገለጸው። እስቲ እርሶ ያስታውሱታል፣ ይንገሩን እውነተኛው ምንድን ነው? እንዲያውም ጥሩ አጋጣሚ ነው ትልቁ ውሸታቸውንም በማጋለጥ ትንዱ ሊሰጠኛል ይሄኛው ነገር። አሁን እንግዲህ እኔን በማለሊት ምስረታ ላይ እንደ አንድ እንትን የሚያቀርቡ ግደይ አርሶ አደሩ ወይም ቡርጃው ማለት ነው ቡርጃ ከበርቴ ቡርጃው ሀብታም ገበሬው የትግላችን ጠላት ነው ብለዋል ብለው ነው እንትን የሚያስቀምጡ። ይገርማቸዋል። ይችን ነገር ሲያስቀምጡ አንዳንድ ነገሮችን ያስቀምጡና ሁሉንም ቃላት እኔ የተነገርኩትንም በቪዲዮ ቢሆንም አያሳዩትም። እኔ እንደሱ አላልኩ። እኔ ያልኩት ምንድን ነው ሀብታም ገበሬ ለዲሞክራቲክ ሪቮሉሽን ታክቲካል ለሶሻሊስት ሪቮሉሽን ታክቲካል አላይ ነው ያ እና ታክቲካል ነው። እንግዲህ ተመልከቱ፣ ይህንን ነገር ሲናገሩ ማለሊት ምስረታ ላይ የሆጃ ተከታይ ነን ብለው ማርክሲስት ሌኒኒስት ነን ብለው ካወጁ በኋላ ነው ይህንን የሚናገሩት። እና ራሱ ቲዮሪውን በደንብ ያውቁታል ወይ? አምሹር መለስ ያውቀዋል። ሌሎቹ እንደነ ስብሐት ያሉት በጎች ግን እሱ በሚላቸው እየተከተሉ ብቻ የሚነዱ ስለሆኑ የሚያውቁትም አይመስለኝም። ያዘን ኮንትራዲክሽን ለማየት የቻሉ አልመሰለኝም። የሆጃ አመለካከትና አሁን እነሱ የተከተሉት አመለካከት የሚሉት ቡርዣዋ ስትራቴጂክ አላይ ነው የሚለው አነጋገር የሚምታታ መሆኑንም የሚያውቁ አይመስለኝም። እና እዚህ ላይ ውሸታቸውን ነው የሚናገሩት። ለመጀመሪያ ነገር መለስ ዋሽተው ከሆነም እያወቀ ነው የሚዋሸው። እነ ስብሐት ግን ይህንን ውሸት የሚያውቁት አይመስለኝም። ራሳቸው ሳያውቁት ነው የሚዋሹት ማለት ነው። እና እሱን አሁን በትክክል እንዲያውም ህብረተሰቡ መጠየቅ ያለበት እስቲ ያችን ቪዲዮ የሚናገራትን ሁሏን እስቲ ያሰሙን ብለ ቢጠይቃቸው ያገኟታል። አያሰሟትም ግን እሷ። አቶ ግዳይ እንደው ወደዛ ዘመን እንምጣና ታዲያ አቶ መለስ ዜናዊ በአሸናፊነት እንዴት ሊወጡ ቻሉ? የእሳቸውን ጥንካሬ የእሳቸውን ብስለት ሊያሳይ ይችል ይሆን እንዴ እናንተ ተሸንፋችሁ ወይም ደግሞ ጥላችሁ መውጣታችሁ? አዎ በሀሳብ ሽንፈት ቢሆን ጥሩ ነበር። እኔ አሁን እንደምለው እኮ ነው የሀሳብ ሽንፈቱ አሁንም በሀሳቡ ብንከራከርበት እንደሚሸነፉ ያውቃሉ። ግን ኮንስፓየር አድርገዋል። እነዚህ ሰዎች ተባብረው አሻጥር ሰጥተው ነው እኛን ለማባረር የሞከሩት። የስልጣን ሽኩቻ ነው ማለት አቶ ግዳይ እዚህ ጋር ትንሽ እንዲያብራሩ ፈልጌ ነው። የስልጣን ሽኩቻ ነው ብቻ ማለት ይቻላል? አሁን እየተገለጸ ባለ መልኩ እንግዲህ ወጣቱ ትውልድ ስለሳቸው ታሪክ እንዲማር እንዲያውቅ ከፍተኛ ጫናም ግፊት እየተደረገበት ነው በመገናኛ ብዙሃን። ስለዚህም በተወሰነ መልኩም እኛም እውነቱ መታወቅ አለበት በሚል ነው እንዲህ አይነት ፕሮግራሞችን እያዘጋጀን ያለው ነውና እርሶ ሊነግሩን ይችላሉ የስልጣን ሽኩቻ ብቻ ነው ወይስ የእሳቸው ሐሳብ አሸናፊ ሆኖ ወጣ? እኮ አሸናፊ እንዳልሆነማ ቴዎሬቲካል እንትኑን በስፋት ሊገልጸው ይችላሉ። ምናልባት ያለን ጊዜ አሁን በቂ ላይሆን ይችላል። ምናልባትም አሁን
እራሳችሁ ስታዩት ማለት ነው አንድ የሆጃ ተከታይና ማርክሲስት ሌኒኒስት ነኝ የሚለው በዛን ወቅት ማለት ነው ሀብታም ገበሬ ስትራቴጂክ አላይ ነው ብሎ ሊቆም ይችላል ወይ የሚለው ጥያቄ መመለስ ይቻላል። ይህንን በትክክል የማይመልሱ ከሆነ እነሱ ስህተት ነበረባቸው ማለት ነው። እኔ በትክክል አልመለስኩትም ከሆነ ስህተት ነበረብኝ ማለት ነው። ይህንን ለመገምገም የሚያስቸግር አይመስለኝም። መለስ ይህንን ነገር አያውቀውም ማለት አይደለም፣ ያውቀዋል። ግን ለማጭበርበር ብሎ እኔን ለመምታትም በሰሩት ደባ እኔን ለመምታት በሽርክነት ያደረጉት ሂደት ነው እና በአመለካከት ደረጃም ስህተት የነበራቸው ደካማ አመለካከት የነበራቸው ግን በአሻጥርና በእንደዚህ አይነት ደባ አርጋውን ለመምጣት ችለዋል። በዚህ ነው እንግዲህ እንትን ምለው። በዛ ላይ የተነሱ ሌሎች ጥያቄዎችም ነበሩ። ማንነታችንን መደበቅ የለብንም የሚል በተለይ ያኔ ማርክሲስት ሌኒኒስት እንትን በማድረግ እኛ ስትራቴጂክ ከሆኑ ወዳጆቻችን ጋር ከነ አልባንያ ከማርክሲስት ኮሚኒስት ሀገሮች ጋር መገናኘት እንጂ ከዌስት ጋር ያለውን ከምዕራብ ጋር ያለውን ግንኙነታችን ያን ያህል እንትን መስጠት የለብንም ብለው ስትራቴጂካሊ ስህተት የሆነ አመለካከትም የነበራቸው አካሄድ ነው። እኔም ፕራግማቲክ ነው ያሉኛለ። ግን በአመለካከት ደረጃ በዛን ወቅት ድርቅና ረሀብ የነበረበት ሁኔታ እና አብዛኛውን እርዳታ የምናገኘው ከዌስት በመሆኑ ከምዕራብ በመሆኑ ይህንን እንደዚህ አይነት ፓብሊክ ወጥተን ስማችንን ማርክሲስት ሌኒኒስት ያለ አለም እንትን ማድረጋችን ጉዳት ሊያመጣ ይችላል የሚለውን አቋም ይህንን እነሱ በምንድን ነው ያሉት? ማንኛውም በማንኛውም ጊዜ ማንነታችንን መደበቅ የለብንም። ማንነታችን ደብቀን መሄድ ማለት ትክክላችንን ማሰናከልና ማዘናበል ነው በሚል እኔን እንደ ፕራግማቲክ አድርገው ነበር እንደሚያቀርቡት። ግን ይህ ነገር እየተመላለሰ አሁንም ችግር ያመጣባቸው ጥያቄ ነው። እስካሁን ድረስ ማደሪት የሚባለው ድርጅት ኦፊሻሊ አላጠፉትም፣ አጥፍተናል ብለው አልተናገሩም። ግን አለም የለም የሚባል ነገር የለም፣ ደብቀውት እየሄዱ ነው። በይፋ አልፈረሰም እሱ ድርጅት በይፋ አልፈረሰም ማሌሊት መፈስም መቸሰማል። ለነገሩ እሳቸውም ጠቅላይ ሚኒስትሩም የኢትዮጵያ መሪ ሆነው የህዝባዊ ወያኔ ሓርነት ትግራይም ነጻ አውጪ ስማቸውን እንኳን ሳይቀይሩ ለ21 ዓመት ነው ኢትዮጵያን የመሩትና ህዋትስ በዛ መልኩ መቀጠል ነበረበት። ኢትዮጵያን ትልቋን ሀገር ከተቆጣጠሩ በኋላ በዛ በነጻ አውጪ የአንድ አካባቢ ነጻ አውጪነት ስም መቀጠል ነበረባቸው። የካድሬ ሲስተም አላቸው። በምን መልክ ያንን የካድሬ ሲስተም እንዳጠፉትና ማለቤት እንዴት እንደጠፋ የሚታወቅ ነገር የለም። አልጠፋም አለ። ግን አሁንም በዛ መልክ ነው የምንመራው አይደለም የሚለው ነገር ድብቅ ነው። ልክ ስልጣን ላይ እንደመጡ ማርክሲስት ናንተ የወጃ ተከታይ ለተብለም ሲጠየቅ እኛ እንደዛ ማለታችን አይደለም ምናምን እያለ አሁን ማርኬት ኢኮኖሚ ነው የምንጠቀመው ምናምንም እያለ ሲሰጡ ቆይቷል። እና የተደበላለቀ አመለካከት ያለው አመለካከቱ ክላሪቲ የሌለው ለዚህ እያዘናበለ የመጣ ድርጅት እና አሁን ማንነታችንን መደበቅ የለብን የሚል ከሆነ በትክክል ለህብረተሰቡ እኛ ከዚህ መስመር ወደዚህ መስመር ቀይረናል ብሎ መግለጽ ነበረበት። አቶ ግዳይ እስቲ ይሄ ሰፊ ነገር የሚጠይቅ ነው። ምናልባት ሰዎችን በመታችሁበት በክር መመታት አለባቸው እንዳይመጣባቸው ስለሚፈሩ ነው። ምናልባት ኢትዮጵያ ውስጥ አሁን ሁኔታውን ስንገነዘበው አቶ መለስ ዜናዊ በህይወት ከነበሩበት ጊዜ በላይ አሁን ከሞቱ በኋላ ብዙ ነገሮች ስለሳቸው እየወጡ ነውና አብዛኛው ያ በእነሱ እየተገለጸ ያለው ምናልባትም ከፍተኛ ለውጥ በማምጣት ኢትዮጵያ ውስጥ የሚታወቁ የአፍሪካ አባት እንደሆኑ እየተገለጸ ነው። ወደዛ እመጣለሁ። ነገር ግን አቶ መለስ ዜናዊ ወደዚህ ቦታ እንዴት ሊመጡ ቻሉ? በብስለት በጥንካሬ ወይስ የሳቸው ተቋሚዎች እናንተን ጨምሮ እንደሚሉት በሴራ ፖለቲካ ጠልፎ በመጣል የተካኑ በመሆናቸው ነው? አሁን እየተነገረላቸው ያላቸው ግን በብቃታቸው ሐሳባቸው አሸናፊ በመሆኑ እንጂ ይሄ በጥልፍልፍ እንዳልሆነ ነው የሚነገረው። እስቲ እርሶ እውነቱን ሊነግሩን ይችላሉ? እንዴት ነው አቶ መለስ ዜናዊ ከተራ አባልነት የፓርቲው ሊቀመንበርነት ከዛም የኢትዮጵያ መሪ ሆነው እንደዚህ ከፍተኛ ቦታ ሊደርሱ ይቻሉት? ይሄንን ሊገመግሙልን ይችላሉ? አሁን እኮ እሱን ነበር የሚገልጸው። እንግዲህ በሀሳብ ብቃት ቢሆን ኖሮ እንግዲህ ያነሳኋቸውን ብቃቶች አይቶ እንደዚህ ያነሳኋቸውን ጥያቄዎች በወቅቱ ምን ነበሩ በትክክል አስቀምጦ በወቅቱ ደግሞ የሰጣቸውን መልስ ማስቀመጥ መቻል ነበረባቸው። አይችሉም፣ አያደርጉምም። እንደማይችሉ ነው እንግዲህ የተነሱት ጥያቄዎች። በትክክል ከኔ ጋር በተነሱት ጥያቄዎች ካየናቸው አንደኛው የሀብታም ገበሬ ወይም የቡርዣ ሮል ዲሞክራቲክ ሪቮሉሽን የሚለው ነው እና በሶሻሊዝም ማለት ነው። ሁለተኛ ይሄ ታክቲክና ስትራቴጂ በተለይ በዲፕሎማቲክ ሂደት አካባቢ ማንነታችንን ማስተዋወቅ አለብን የለብንም የሚሉት ጥያቄዎች እና ከሌሎች ድርጅቶች ጋር ያለንንም ግንኙነት በሚመለከት የተነሱ ጥያቄዎች ናቸው። በእነዚህ በትክክል ሁለቱንም ለማስቀመጥ ይችላሉ። እኔም የተናገርኩት ቪዲዮ አለ፣ መለስ የተናገረበት ቪዲዮ አለ። እሱም ቢያሳዩ ህብረተሰቡ ሊፈርድ ይችላል። ከሚገርመ ነገር እኔም
መለስ የስላታም ገበሬ ተከራከርንበት 15 ሰዓት የፈጀ ቪዲዮ በመጀመሪያ ጊዜ አውጥተውበት ነው ነበር ግን ከህብረተሰቡ ከኢንተሌክቹዋሉ ከተማረው ሰው ህዝብ አካባቢ የግዴ ትክክል ነው ተቃውሞ ስለተነሳባቸው ያንን ካሴቶች አጠፏቸው ታቧቸው። አሁን እንዲያውም ለኢትዮጵያ ህዝብና ለትግራይ ህዝብ በአጠቃላይ እነዚያን ካሴት ያገኘ ሰው ካለ እንዲያው ቢያገኛቸውና እናንተን ብታገኛቸው ለህዝብ ብታሳዩት በጣም ነው ብዬ ነው ማለት። እንግዲህ የምናገኘው ከሆነ እናሳያለን። እውነቱ እንዲወጣም ነው የሚፈልገውና እንደው አሁን ወቅታዊ ሁኔታ እንምጣም። ለምንድን ነው አቶ መለስ ዜናዊ በዚህ መልኩ እንዲገለጹ የተፈለገው? ምናልባት ሙታመታቸው ላይ ነው በብዛት እሳቸው ማን እንደነበሩ ምን ሲሰሩ እንደነበረ ለኢትዮጵያ ያላቸው ራዕይ ስለ ኢትዮጵያ እንቅልፋተው ያድሩ እንደነበረ እየተገለጸ ነው ያለው። ሌላው ቀርቶም የኢትዮጵያን ከፍጹም ረሃብ ከመትታወቅበት ከድርቅ ከመትታወቅበት ወደ ጥጋብ ያመጡ ፍጹም ኢትዮጵያን የቀየሩ 83 ኢትዮጵያ ታሪካዊ የለውጥ ምዕራፍ የተጀመረበት ተደርጎ እየተገለጸ ነው ያለውና እርሱ እንዴት ይታዘቡታል ይሄንን ሰሞንኛውን በኢትዮጵያ መገናኛ ብዙሃን በሰፊው እየተለቀቀ ያለውን? አንደኛ እነዚህ በመለስ ራዕይ ለመሄድ የሚፈልጉ ሰዎች የራሳቸው ራዕይ የሌላቸው ናቸው። ከነስርዓቱም ጀምረ እርግጥም የላቸው ይሄ ራዕይ ምናምን የሚባል እንደፈለገው ሲነታቸው እንደቆየ ነው የምናየው። አሁን እንደሚታየው የሚገልጹትም አገላለጽ ውሸት ነው ትክክል ነው ብለው አይደል ነው ከልባቸው አምነውበት ከሆነ በእውነትም በእውቀት አይተውት ከሆነ አያውቁም ማለት ነው። እየዋሹ ከሆነ ደግሞ እውነታውን እያወጡት አይደለም እየዋሹ። እና እስካሁን ድረስ እንደማየው አትሊስት አብዛኛው የቲፒኤልኤፍም አባል ይሁን አመራሩ አባል ባሉት ቴዎሬቲካል አመለካከቶች መለስ እየነዳቸው እንደፈለገው እየመራቸው የመጣበት ሁኔታ ስለሆነ በሱ ምንም እንትን አላርግም። እሱ ነው መሪያችን፣ እሱ ነው የሚያውቀው፣ እሱ ነው እንትን ቢሉ እውነት እንደሱ ነበራችሁ የምትመሩት ነው የምንለው። ሌላ የምንለው ነገር የለም። ሌላ ግን አሁን ኢትዮጵያ እድገት አሳየ የሚባለውን ነገር እንመልከት። በኢትዮጵያ 11% ወይም 12% ሁለት ዲጂት እድገት አለ እየተባለ በውጭ ዜጎችም ሲነገር በእነሱም ሲፎከርበት የቆየ ሲኩራሩበት የቆየ ነገር ነው እናውቀዋለን። ግን ይህ ስታቲስቲክስ ምን ማለት ነው? አይ ቲንክ እሱን ፈንዳሜንት ማየት መቻል ያለብን ይመስለኛል። ስታቲስቲክስ ለማታለል ሊያገለግል ይችላል። አሁን ልክ ነትፒለት እንደሚያደርጉት በአጠቃላይ የሚያወጡት ስታቲስቲክስ ራሱ በብዙ ነገር የተቀነባበረ እና የተቀናጀ በመሆኑ ውሸትም ያለበት ቢሆን እስቲ እንደ እውነትም ብለን እንውሰደው እና 11% አደገ እንበል። ምን ማለት ነው? ይህንን ለማየት የምንችለው ስታቲስቲክስ እንዴት ለማታለል እንደሚችል መጀመሪያ ማየት እንችላለን። ለምሳሌ ዘንድሮ አንድ ትምህርት ቤት ከነበረ ለሚቀጥለው አመት ሁለት ትምህርት ቤት ካደረከው 100% አደገ ለማለት ትችላል። በይዘቱ ግን ምን ያሳያል? ከህብረተሰቡ እድገት ጋር ምንም ያሳየው ነገር የለም። እነመለስ ይህንን 11% 10% የሚያወዳድሩት ከየት ነው? ከየት ጀመርክ ነው ጥያቄ። የጀመሩት በጦርነት ከወደቀው አገር ኢኮኖሚ በደርግ ጊዜ ከነበረው ማለት ነው። ከዚያ እንግዲህ በየአመቱ ፕሮዳክሽኑ እያደገ ኢንካሙ እያደገ ከመጣ ፐርሰንቴጁ የሚያሳየን እሱ ነው። 10 ትምህርት ቤት የነበረ ወደ 20 ካመጣው 100% ትላል። ይህ አካሄድ ነው እንግዲህ ይህንን 11% 10% የሚባለው እድገት። ከማን ጋር ተወዳድሮ ነው 11% በፋስተስት ግሮዊንግ ይባላል? ከማን ጋር? ከሚገርማችሁ ነገር እነ ኬንያ 2% የሚያሳድጉት እድገት ከኢትዮጵያ እድገት የበለጠ ሊሆን ይችላል። መነሻው የት ነው ነው ጥያቄው። ግን እሱን እንተውና በአጠቃላይ የሆነው አካሄዱ የኢኮኖሚ እድገትን ለማየት የኢትዮጵያ ኢንካም ፐር ካፒታ ማየቱ ትንሽ ምልክት ሊሰጠን ይችላል። እነሱ ሲገቡ 1991 የኢትዮጵያ ኢንካም ፐር ካፒታ 220 ነበር። ከ21 አመት በኋላ የኢንካም ፐር ካፒታው $365 የኢትዮጵያን ኢንፍሌሽን አኑዋል ኢንፍሌሽን ከ20% በላይ ነው። እኔ ግን በ10% ውስጥ ይሆን ብለን ብንወስድ የ220 በአሁኑ ዋጋ ስንት መሆን ነበረበት? $1,346 መሆን ነበረበት። ግን አሁን ያለው 365 ነው። ይህ የሚያሳየን አገሪቱ ምን ያህል እንደዳኘች ነው። ይህ ዘ ሲምፕል ማትማቲክ እና ይሄ 365 ኢንካም ፐር ካፒታ ከሳብ ሳሃራ ሀገሮች ጋር 1070 ነው አበረጁ የሳብ ሳሃራ። ኢትዮጵያ የት እንዳለች ያሳያቸዋል። 365 በጣም ዝቅተኛ፣ በሌሎች መመዘኛዎች በሙሉ ዝቅተኛ ነች። በደህንነት መመዘኛው፣ በጽዳት፣ በንጽህና፣ በውሃ ማግኘት፣ በማንኛውም መመዘኛዎች ኢትዮጵያ ሁልጊዜ አስቦተው ነች። ይሄ እድገት የሚሉት ምኑን ነው የሚያሳየ? የትኛው ነው ያደግ? አድማጮቻችን ይህ ኢሳት ሬዲዮ ነው። ለዛሬ ያልነውና በቃን።
በሚቀጥለው ሳምንት በጥያቄ ያለኝ እንግዳ ዝግጅታችን ዶክተር መራራ ጉዲናን ይዘን እንቀርባለን። ለዶክተር መራራ ጉዲና አለኝ የምትላችሁን ጥያቄዎች በ571 305 1637 አስተያየቶቻችሁንና ጥቆማችሁን አከላችሁ አድርሱን። ብሩኪባስ እያስተናገድኳችሁ ቆየም። ኢትዮጵያ ለዘላለም በክብር ትኑር። ደህና ደሩ። ያለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና ደሩ።